እንደምን አላችሁ ተመልካቾቻችን የኒ አፍሪካ ፕሮግራማችን ተጀምሯል በዚህ ሳምንት የኒ አፍሪካ ፕሮግራማችን እንደሚታወቀው ያለንበት የፈረንጆች ወር ፌብሩዋሪ የጥቁር ህዝቦች ታሪክ የሚከበርበት ወር ነው ወይም ደግሞ ብላክ ሂስትሪ ማንት ነውና በዚህኛው ክፍላችን ብላክ ሂስትሪ ማንት ምንድነው ለምን መከበር አለበት እንዲሁም ደግሞ እንዴት ማክበር እንችላለን የሚለው ነገር ለናወራ ወደናል አብራችሁ ቆዩ በመጀመሪያ የብላክ ሂስትሪ ማንት ይህ በዓል ምን ማለት ነው ወይም ደግሞ የጥቁር ህዝቦች ታሪክ የሚከበርበት ወር ምንድነው ብለን ስናነሳ የመጀመሪያውና ዋንኛው ነገር የጥቁር ህዝቦች ያሳለፉትን ውጣ ወረድ የከፈሉትን መስዋዕትነት እያነሳን እነሱን የምናከብርበት ያሳለፍነውን ታሪክ የምናውቀበት ራሳችንን የምንመለከትበት ወር ነው ይህ በዓል በተለያዩ ሀገራቶች እንደ ሀገር አቀፍ በዓል የተወሰነ በዓል ነው እንደ ካናዳ ዩኤስ እና UK ያሉ ሀገራቶች ይህንን በዓል በይፋ ያከበሩት የሚገኝ ትልቅ በዓል ነው። ከዛም ባለፈ Black History Month ወይም ደግሞ የጥቁር ህዝቦች ታሪክ የሚከበርበት ይህ ወር የተለያዩ ግንዛቤዎችን እንድናገኝ አሁን ያለንበትን ባህላችንን እንድንረዳ ከዛም ባለፈ ደግሞ መጪውን ቀድመን እንድንረዳ እንድናውቅና ራሳችንን እንድናዘጋጅ የሚጠቅም ወይም ደግሞ ለዛ የሚያበቃን በዓል ነው ማለት ነው። ካርተር ጂ ውንሰን ደግሞ የዚህ በዓል አባት ወይም ደግሞ ያገኘው ሰው ተብሎ የሚጠቀሰው ሲሆን ጸሐፊ ነው ምሁር ነው የታሪክ ምሁር ነው በተጨማሪም ደግሞ the association for the study of black americans life and history ወይም ደግሞ የጥቁር አሜሪካኖችን ህይወትና ታሪክን የሚያጠና ትልቅ ማህበር የመጀመሪያ ፕሬዝዳንት ሆኖ ያገለገለ ሰው ነው ከዚህም ባለፈ እንግዲህ ሐሳቡን ጠቅለል ስናደርገው የብላክ ሂስትሪ ማንት በዚህ ወር እንደነገርኳችሁ የተከፈለውን መስዋዕትነት የተከፈለልንን መስዋዕትነት ያለፍንበትን መንገድ ቆም ብለን የምናየው እንዴት ነው አክሴፕት የምናደርገው የምንቀበልበት ወር ነው ከምንም በላይ ደግሞ ሀገር ወዳድ የሆኑ ህዝቦች ሀገር ወዳድ የሆኑ ሰዎችን ዛሬ ላይ ታሪካችን ብለን እንድናወራ ትልቅ መድረክን የፈጠሩልን መስዋዕትነትን የከፈሉልንን ሰዎች በማስታወስ ዋጋ የምንከፍልበት ትልቅ ወር ነው ማለት ነው ይህን ያህል ስለ ጥቁር ህዝቦች ታሪክ የሚወራ በትወርን ይህን ያል ከገለጽን አሁን ደግሞ ለምን መከበር አለበት የሚለው ነገር እናንሳ የመጀመሪያውና ተቀዳሚው ጉዳይ የተማርነው ነገር እንድንፈትን ያደርገናል በብዙ በትምህርት ስርዓታችን በትምህርት ስርዓት ውስጥ ስናልፍ ታሪካችን እንዲህ ነው እንደዚህ ናችሁ እንዲህ ነበር እንደዛ ነበር ተብሎ የተማርነው ነገር አለ ያንን ቻሌንጅ ማድረግ ወይ ደግሞ ፈተነ ነው ያንን ነገር በመፈተን የምር በታሪካችን ውስጥ ያልተማርነው ባለፈው ህይወታችን ውስጥ ያላወቅነው ታሪክ አለ ወይ ያልተማርነው ነገር አለ ወይ የሚለውን ነገር በመፈተን እውነታውን ለማወቅ ያልተማርነውን ነገር እንፈልፍለን አውጥተን እንድናውቅ የሚያደርገን በዓል ነው ከዛም ባለፈ ደግሞ ስለራሳችን ስለታሪካችን ያለንን እውቀት ያለንን መረዳት የምናሰፋበት ትልቅ በዓል ነው እንደ ጥቁር ህዝብ እንደ አንድ አፍሪካዊ ወጣት እኔ የጥቁር ህዝቦችን ታሪክ ወር የሚከበርበትን ሳከብር ስለራሴ ሳውቅ ስለወንድሞቼ ያሳለፉትን ትግል ስረዳ ስማር ራሴን ነው በተዘዋዋሪ ያጠናው ያለሁትና ራሴን እንዳውቅ ያለሁበትን አሁን ያለሁበትን ቺን ሰዓት እንድረዳ ያደርገኛል ከምንም በላይ ደግሞ ለተከፈለው መስዋዕትነትና ላለፉት ሰዎች ዋጋ እንድንሰጥ ያደርገናል እናም ደግሞ ብዙዎቻችን ለመቀበል የሚከብደን ወይም ደግሞ ብዙዎቻችን ያልተቀበልነው ግን ደግሞ እውነታ የሆነው ነገር ምንድነው እኔ እና እናንተ የተሳሰረንን ሁሉም ሰው እርስ በርስ የተሳሰረ ነው እኔ ኤዥያ ካለው ሰው ጋር እኔ አሜሪካ ካለው ሰው ጋር እኔ እዚሁ ሳውዝ አፍሪካ ዌስት አፍሪካ ካሉት ሰዎች ጋር እህት ወንድሞቼ ጋር የተሳሰርኩ ነኝ ራሴን በሌሎች ማየት መቻል አለብን ስለዚህ ራሳችንን በሌሎች ማየት ስንጀምር ይህ በዓል ምን ያህል አስፈላጊ እንደሆነና ምን ያህል ጠቀሜታ እንዳለው መረዳት እንችላለን ማለት ነው ከዛ በተጨማሪ በነገራችን ላይ ተመልካቾቻችን ይህ በዓል በፌብሩዋሪ ወር የሚከበረው አብርሃም ሊንከን እና ፍሬድሪክ ዶግላስ የተሰኙ ሁለት ግለሰቦች በጥቁር ህዝብ ታሪክ በተለይ ደግሞ ወደ ብላክ አሜሪካኖች ጋር ስንመጣ እነሱ ነጻነትን በማግኘት ሂደት ውስጥ ትልቅ ሚና የተጫወቱ በጣም ትልቅ ሰዎች ናቸውና እነሱ የተወለዱበት የልደት ወር
سلهونا نو بفبراري يتقر حزبوتش تاريخ ور يميتاسبو مالتنو سلازي اهون عالم ودا عند سرات يمطاتش نو اهون جلوباليزيشن بدن بييتسفافا نو سلازي ودنم طلانم منقبلو منسطو نغر الله راساتشنن لماوق ليلاو ماوق يتطبقبنال ليلاو لماوق راساتشنن ماوق يتطبقبنال سلازي ليلوتشن تاريخ مردات يليلوتش ياسلفوتن وطاورد يهيدوبتن منغد ماوق راسن ماوق نو باندم هونه بليلا بغلسبم انديوم بهاغرم درجه مدرس ያለብን ቦታ ላይ እንድንደርስ ይረዳናል ማለት ነው። ከዛም በተጨማሪ በዚ በጥቁር ህዝቦች የታሪክ ወር ያሳለፍነውን ውጣውረድ የባርነትን ስቃይ ከዛ ደግሞ ነጻነትን የማጣት ህመም ብቻም ሳይሆን እናወራ በዛ መሃል ላይ ስለተፈጠሩ አስገራሚ ጉዳዮች በተጨማሪም ደግሞ ያ ሁሉ ነገር ከታለፈ በኋላ ስላየነው ብርሃን ስላገኘነው ፍሬ ማውራትም ጭምር ነው እንጂ ዝም ብለን የቆስላችንን ብቻ አይደለም በዛም ቁስል በተከፈለው መስዋዕትነት ዛሬ ላይ ስላገኘነው ደስታ ዛሬ ላይ ስላገኘነው ነጻነት እንዴት ነው ዛሬ ላይ አንገታችንን ቀና አድርገን ደረታችንን ነፍተን እንድንራመድ ያደረገንን ነገሮችንም በማንሳት በዛ ነገር የመጡልን መልካም ነገሮችንም እናከብርበት በአል ነው ማለት ነው ስለዚህ እንዴት ማክበር እንችላለን ወደሚለው ሐሳብ ጋር ደግሞ ስንመጣ እንደነገርኳችሁ የዚህ በአል ዋንኛው ዓላማ ስለራሳችን ያለንን ግንዛቤ መጨመር ነው ስለዚህ መጀመሪያ ታሪካችንን ወደ ማጥናት ከመሄዳችን በፊት አሁን ምን ላይ ነን ያለነው የሚለው ነገር ማወቅ ያስፈልገናል ይሄ ማለት እንደ ግለሰብ ማለት ነው አሁን እኔ እንደ አንድ ጥቁር አፍሪካዊት ሴት ያለኝ አረዳድ ምንድነው ስለ ሀጉሬ ስለ አሃገሬ ስለ ባህሌ ስለ ታሪኬ ያለኝ መረዳት ምን ያህል ድረስ ነው የሚለው ነገር ሳውቅ ስለዚህ የሚጎልኝ ይሄ ነው ስለዚህ የምጠይቀውን ጥያቄ አውቃለሁ ያለውበትን የቆምኩበትን ስላወቅኩ ማለት ነው መዳረሻዬንም ለማወቅ ብዙ አይከብደኝም ስለዚህ አሁን ያለንበትን ሁላችንም እንጠይቅ ምን ያህል እውቀት አለኝ ምን ያህል መረዳት አለኝ ስለ ሀገሬ ስለ ሀጉሬ ስለ ታሪኬ ስላሳለፍነው ነገር ምን ያህል እውቀቱ አለኝ የሚለው ነገር ከጠየቀን በኋላ በዛ ተንተርሰን ምን መጠየቅ እንዳለብን ማወቅ እንችላለን ከለዛም ደግሞ የተለያዩ ላይብረሪዎች አሉ መጽሐፍቶች አሉ ከኛ በእድሜ የገፉ ሰዎች አሉ የታሪክ ዳራዎች እነሱ ጋር በመሄድ የተለያዩ ሐሳቦችን በማንሳት በመጠየቅ እንዲሁም ደግሞ ለጥያቄያችን መልስ እንዲሰጠን ራሳችንን ዝግጁ በማድረግ ይሄንን ወር ማክበር እንችላለን ዋንኛው ዓላማ ግንዛቤያችንን እንደ አፍሪካውያኖች ያለንን ግንዛቤ መጨመርና ማሳደግ ስለሆነ ማለት ነው በዚህ አጋጣሚ ወላጆች በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ወላጆች ልጆቻችሁን ፈትኑ ልጆቻችሁን ጠይቁ ምን አይነት እውቀት ነው ያላችሁ ስላላችሁ ታሪክ ስላላችሁ ባህል ስርዓት ወጉን ምን ያህል ያውቃሉ ከዛ በኋላ ያንን በተለይ እንደተወለዱበት ወይ ደግሞ እንደዜግነት እንዳላችሁ አንድ ሀገር ብቻም ሳይሆን እንደ አሃጉርም እንደ አፍሪካውያን ምን ያህል እውቀት አላችሁ ስለ አፍሪካ የሚለው ነገር ልጆቻችሁን እዩ ልጆቻችሁን ፈትኑ ከዛም በኋላ መደረግ ያለበትን መሰራት ያለበትን ስራ ስሩ ማለት እንወዳለን ከዛም በመጨረሻም ደግሞ የጥቁር ህዝቦች ታሪክ የሚታሰብበት ወር በአራት ቀለማቶች ይወከላሉ የመጀመሪያው ጥቁር ነው ጥቁር ቀለም የጥቁር ህዝቦችን የመቋቋም ብቃት ወይም ደግሞ አንድ ነገር በጽናት የማለፍ ብቃታቸውን የሚገልጽ ነው አረንጓዴ ደግሞ ያለንን ለምለም መሬት ይገልጻል ከዛም ባለፈ ደግሞ ቢጫ መልካም አስተሳሰብን ፍትሃዊነትን የሚወክል ቀለም ነው በመጨረሻ ደግሞ ቀይ ለኛ ለልጅ ልጆቻቸው ለኛ ለዚህ ትውልድ የተከፈለው መስዋዕትነት ደምን የሚወክል ቀለም ነው ማለት ነው ስለዚህ ተመልካቾቻችን ይህ ወር በአጠቃላይ ሐሳባችንን ጠቅለል ስናደርገው ይህ ወር ዝም ብሎ ተከብሮ የሚታለፍ ነገር አይደለም ሁልጊዜም ሊደረግ የሚገባ ነው ያው በዚህ ወር ዋንኛነት የሚከበር በዓል ቢሆንም ግን ሁልጊዜ ልናከብረው የሚገባ ትልቅ በዓል ነው ስለዚህ ራሳችንን ባሳለፍነው መንገድ ያጣናቸውን ማንነቶቻችንን የምናገኝበት በነዛ ማንነቶቻችን ደግሞ መጪውን የምንገነባበት ትልቅ በዓል ነው ስለዚህ እንኳን ለጥቁር ህዝቦች የታሪክ ወር በሰላም አደረሳችሁ እያልኩ ይህንን ፕሮግራም በአንድ ጥያቄ ማጠቃለለው ይሆናል ዛሬ እኔ እናንተ የተከፈለው መስዋዕትነት ተከፍሎ እዚህ ላይ ደርሰናል በነጻነት ወተን እየገባን ነው በነጻነት ኑሯችንን እየኖርን እንገኛለን ነገር ግን ለመጪው ትውልድ ምን ያስረከብን ነው ምን ኮርቶ የሚናገሩት ነገርን እያበረከተን ነው የሚለው ነገር የኔም የናንተም የሁላችንም ጥያቄ ነውና በእያላችሁበት
ጥያቄ አሰላስሉት ማለት እወዳለሁ። ዛሬ ባወራንበት ሐሳብ ያላችሁን አስተያየት እንዲሁም ደግሞ መልከታችሁን በዚህ ቪዲዮ ስር እንድታስቀምጡልን በአክብሮት እጠይቃለሁ። እንዲሁም ደግሞ ባጭር ጽሑፍ መልእክት 6121 ሐሳባችሁን አጋሩን። የእናንተንም ሐሳብ መልሰን ወደናንተ ይዘን እንቀርባለን። ስለተከታተላችሁን እጅግ አድርጌ አመሰግናችኋለሁ። በድጋሚ መልካም የጥቁር ህዝቦች የታሪክ ወሬ ይሁንላችሁ።